ውሃ ለሰው ልጅ ህይወት ነው፣ ለመንገድ ግን እጅጉን ጸር ነው። ከመኖሪያ ቤታችን፣ ከንግድ ቤቶችና ከስራ ቦታዎች የሚወገድ ደረቅ ቆሻሻ ለዝናብ ውሃ መውረጃ ብቻ የተዘጋጁትን ቱቦዎች እድሜ በማሳጠርና ውሃ መንገድ ላይ እንዲተኛ በማድረግ እንቅስቃሴን ይገድባሉ፣ መንገዱንም ይጎዳሉ። የእርሶ ጤና በእርሶ እጅ ነውና የመጸዳጃ ቤትና ሌሎችንም ፍሳሾችን በተዘጋጀላችሁ ጉድጓድ ውስጥ ብቻ ያጠራቅሟል። መንገድን የደረቅና ፈሳሽ ቆሻሻ ማከማቻ ማድረግ የመንገዱን ብቻ ሳይሆን የሰዎችንም እድሜ ያሳጥራሉ። እንዲሁም የማንሆል ክዳኖች መሰበር፣ መሰረቅና መበላሸት ለመንገድ መሸርሸር፣ መቦርቦርና መንገድን በአግባቡ እንዳንጠቀም ከማድረጉም በላይ ለአደጋ ያጋልጣሉ። የውሃ ፍሳሽ መስመሮች ንጽህናም እንደ ግል ንጽህናችን አድርገን እንጠብቅ። የአዲስ አበባ ከተማ መንገዶች ባለስልጣን።